የሰማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተከበራችሁ ክርስቲያኖች በሌላ ምነት መሆናችሁ ይህንን ትምህርት የምትከታተሉ በጠቅላላ የእግዚአብሔር ሰላም ከኔም ከናንተ ጋራ ይሁን እንደምን አላችሁልኝ ሰማይን ያለምሰሶ የዘረጋ ምድርንም በኋላ እያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው ሃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለሰም አጠራሩ ክብር ምስጋና ይግባው የቅዱስ ተቅዱሳን እንግል ማርያም አማላጅነት የመላግ ጥበቃ የነቢያት ያዋርያት የጻድቃን የሰማይታት ረድኤት በእኔም በእናንተም በሁላችሁ ላይ አድሮ ይኑር በተከታታይ የምናየው ትምህርት አለ ዛሬ የምንመለከተው የጭንቀት መፍትሄው በሚለው ይሆናል በተከታታይ በሁለት ሳምንታት ያየነው አለ የጭንቀት መንስኤውና መፍትሄው እርግጥ ነው ዛሬ መንስኤዎቹ ምን ሊሆኑ ይችላሉ የሚለውን አስር ነጥቦች ብቻ ከዛ ውስጥ የመረጥኳቸውን ዋና ዋና መላቸውን አስር ነጥቦች ዛሬ ወደ እናንተ አመጣለሁ ከዚ በፊት ስጀምር የእግዚአብሔር ቃል የሚለውን ስጨርስም የእግዚአብሔር ቃል የሚለውን መግቢያና መውጫ ተመልክተን ነው ትምህርታችንን የምንማረው ይህን ትምህርት የምትከታተሉ ሰዎች ሁሉ ይህ ትምህርት ያስፈልጋችኋል ብላችሁ ለምታስቡት ታደርሷቸው ዘንድ ለምናለው ይህን ትምህርት ሳስተምር ዝም ተነስቼ አላስተምርም በመጀመሪያ ለእናንተ መግለጥ የምፈልገው ነገር ምንድን ነው አንደኛ በመንፈሳዊ ትምህርት ለጭንቀትና ለችግር መፍትሄ አለው እሱን እንደገና ደግሞ የዓለም ካውንስለሮች ሳይኮሎጂስቶች ሳይካትሪስቶች አማካሪዎች ተብሎ የሚጠሩ ሁሉ ምንድን ያጠኑት ምንድን ነው መፍትሄ ስብለው የሚያቀርቡት የሚለውን ከሁለቱ ጋር በማገናኘት ነው ሁለቱንም ለማስተማር ደግሞ መንፈሳዊንም ትምህርት ተምሬ እንደገና ደግሞ ቢብሊካል ካውንስሊንግ የሚባል ትምህርት አለ ወይም ክርስቲያን ካውንስሊንግ ቢብሊካል ካውንስሊንግ ይባላል ከነፍስ አባትና ከነፍስ ልጅ ግንኙነት ጋር አንድ የሆነ ሲሆን የሶል ኬር ነው ነፍስን የመጠበቅ የነፍስ አገልግሎት ለስጋም ለነፍስም እግዚአብሔር አምላክ ነው ስለዚህ እንደው እንድታቆት ብዬ ነው በካውንስሊንግ ራሱን በቻለ ኮርስ ትምህርት ስጀበት ከዛ ያገኘኋቸውን ነገሮች ነው ለእናንተ ማመጣው እንጂ መንፈሳዊውን ብቻ በሚይዘው ወይም ደግሞ ሳይንሱ የሚለውን ሳይሆን መንፈሳዊው ከሳይንሱ በላይ ነው ከሁሉ በላይ የሚበልጠው እግዚአብሔር ነው ስለዚህ የሁለቱንም ትምህርት ስለወሰድኩ ከዛ ተነስቼ ነፍሶች እረኛ ያስፈልጋቸዋል ነፍሳት ስል ምእመናን በጎች እረኛ ያስፈልጋቸዋል እረኛ እንደሌላቸው በጎች አይቶ አዘነላቸው የሚል ቃል አለ አዛኝ እግዚአብሔር እንዳለን እንድናውቅ ነው የዚህ ትምህርት ዓላማ ይሄ ነው አለም የሚለውንም ስለተማርኩት ተማርኩ ተነግራችኋለሁ ደግሞ የእግዚአብሔርን ነገር እመሰክርላችኋለሁ። እናንተም ካለባችሁ በተለይ በተለያየ መንገድ ጭንቀት ማንንም ሰው ስለሚያጋጥም መከራ ሁሉን ሰው ስለሚያጋጥም አንዛይቲ ያለው ጭንቀት ነው ዲፕሬሽን ደግሞ ቀጥሎ የምንመለከተው ነው የጭንቀቱን መጀመሪያ ከተመለከተ በኋላ ዲፕሬሽን ደግሞ ከጭንቀት ከፍ የሚል ነው በጭንቀት መዘፈቅ ነው መነከር ነው ልክ እጅግ ብዙ ሸክም እንደተሸከመ ሰው ሁልጊዜ መጉበጥ ነው ከዚህ ውስጥ ግን የሚያወጣ እግዚአብሔር እንዳለ ነው ስለዚህ እግዚአብሔር መፍትሄ ነው አለምም የሚለው መፍትሄ የተባሉ ነገሮችን አስቀምጣለሁ እነሱም የሚጠቅሙ ናቸው ልብ በሉ እንደገና የእግዚአብሔር ደግሞ የበለጠ የሚጠቅም ነው የሚለውን ነው የማሳያችሁ። የእግዚአብሔርን ቃልን ጠይቅ ያለው የይሁዳ ንጉስ እዮሳፍጥ ጥሩ ምሳሌ ነው ሶሪያና እስራኤል ሳይዋጉ ሶስት አመት ተቀመጡ ይላል ውጊያ የጦርነት ውጊያ አገር ከሀገር ሰው ከሰው የሚዋጋው ጦርነት አለ ሌላው ነፍስና ስጋችን የሚዋጋው ጦርነት አለ እኔና እናንተ ደግሞ አሁን በአብዛኛው የምናየው የነፍስና የስጋ ጦርነት ነው የኔና የኔ ጦርነት ነው የልብና የአይምሮ ጦርነት ነው የአስተሳሰብ ጦርነት ነው ይህን ጦርነት ድል የምናደርግበትን መንገድ ነው የምናየው መንሲዎቹ ግን ምንድናቸው አስር እናያለን ከዛ በፊት ኢዮሳፍጥን ምሳሌ አርጌ ያመጣውላችሁ ኢዮሳፍጥ የይሁዳ ንጉስ ነው የእስራኤል ንጉስ አካአብ ነበረ አክዓብና ኢዮሳፍጥ ሶርያን ኑጋ ብሎ አክዓብ ለኢዮሳፍጥ መልእክት ይልክበታል ይህ ታሪክ የሚገኘው በመጽሐፈ ነገስት ቀዳማዊ ምዕራፍ 22 ነው የመጨረሻው ምራፍ ነው ነገስት ቀዳማዊ የአካብም መጨረሻው እሱ ላይ የተጻፈው ደሞን ውሾች የላሱበት ታሪክ አሁን የፈለግኩት ምንድን ነው አካአብ ጦርነት ማድረግ ፈለገ የይሁዳው ንጉስ እዮሳፍጥ ደግሞ እግዚአብሔርን መጠየቅ አለብን አለ ዝም ብለን አደለም አለ አሁን እዚህ ጋር ነው የምታዩ ጦርነቱን ለመጀመር ጦርነቱ ውስጥ ለመግባት እግዚአብሔርን መጠየቅ አለብን እንጂ ያለ እግዚአብሔር ፍቃድ እንዴት ነው የምንዋጋው አለ ኢዮሳፍጥ ያለ እግዚአብሔር ፍቃድ ተዋግታችሁ ማሸነፍ አችሉም ዓለም የሚሰጠን ጥበብ አለ ዓለም የሚሰጠን እውቀት አለ የሚሰጠን እውቀት አለ የሚሰጠን ጥበብ አለ ህክምና የሚሰጠን መድኃኒት አለ ሳይካትሪስቶች የሚመክሩት አለ ካውንስለሮች የሚሉት አለ ከሁሉም በላይ ደግሞ እግዚአብሔር ትልቅ ነው እሱ ደግሞ እግዚአብሔር በዛ በእናንተ ህይወት ውስጥ ሲገባ እንዴት ህይወታችሁ በየቀኑ እንደሚለወጥ ከዚህ ትምህርት እንኳ መረዳት ትችላላችሁ ይህ ትምህርት ሰምታችሁ ስጨርሱ ምን አይነት ስሜት ውስጣችሁ እንደሚሰማ ውስጣችሁ ምን አይነት እግዚአብሔር አጋዥ እንደሆነ የሚሰማችሁ ስሜት የሚነግራችሁን ነገር ሁሉ ልታደምጡ ትችላላችሁ የእግዚአብሔርን ቃል አስቀድመን እንጠይቅ አለ ዮሳ የራሱን ነቢያት የተባሉትን ሰበሰበና እንዴት ይሻላል በሬማት ዘገለአድ ልውጣ ሶሪያ ልውጋ አለ ሁሉም ነቢያት ያላቸው ለንጉሱ ለአክአብ ዝም ብለው ብቻ ስለሚፈሩት እግዚአብሔር ያልነገራቸውን ሂዱጣ ሬማት ዘገላአድን ሶርያን ንጉስ ድል መተይ ይራስ ታደረጋል አሉት እዮሳፍጥ በመካሪዎቹና ነቢያት በተባሉት አልተስማማም ይህን የማነሳላችሁ ለምንድን ነው አብዛኛውን ጊዜ የበለጠ ጭንቀት ውስጥና ችግር ውስጥ የምትገቡት ትክክለኛ መፍትሄ ከማይሰጡ ሰዎች ጋር ስለምትገናኙ ነው ስለዚህ ትክክለኛ መፍትሄ የሚሰጠው የእግዚአብሔር ቃል በእውነት እንዴት እንደሆነ ማየትም ያስፈልጋል? ኢዮሳፍጥ አካአብን የእስራኤልን ንጉስ ሌላ ነቢይ የለም እንደውም ምንጠይቀው አለ ለምን በነዚህ ሰዎች ነገር አላመነም ነቢያት ናቸው አይ አንድ ነበረ ሚኪያስ የሚባል ነቢይ እሱ ግን ለኔ ምንም ደግ ነገር አይናገርም ስለዚህ እሱ ደግ ነገር ስለማይናገርልኝ እሱን አልጠይቅም አለ አይ አለ ኢዮሳፍጥ ግድ የለም ይህም ልጅ ሚኪያስ እግዚአብሔር የሚያናግረው እግዚአብሔር የሚገልጥለትን የሚናገር እውነት የሚናገር ነውና የይም ልጅማ ሚኪያስ ይጠየቃሉ እሺ በቃ መልክተኛ ላ መልክተኛው ሄደ መልክተኛው ሄደና ነቢዩ ሚኪያስ ጋር ምን አሉ ይባላል አንተ ነቢይ ንጉሳችን የእስራኤል ንጉስ አካብ እንዲህ ብሏል ነቢያቱ ሁሉ ይሄንን ብለዋል አንተም ከነሱ ጋር ተመሳሳይ ነገር ተናገር ስለዚህ ንጉሱ ሬማ ዘገለ አድን ራሱ ማድረግ ይፈልጋል ወደ ሶሪያ ወጥቶ ይዝመተን አለው ሄደና ተከናውን በለው ይሞታል አለው ሄደና ነገረው አላልኩም የይሁዳ ንጉስ እዮሳፍጥ ወይ የይምላ ልጅ ሚኪያስ በኔ መልካም ነገርን አይናገርም አላልኩም አለው እነዚህ ሁሉ ነቢያት ሂድ ድል ታደርጋለ ሲሉ እሱ ድል አታደርግም ለምንድን ነው አለው እዮሳፍጥ ይህን ነገር ያውቃል ብዙም ሳይደሰት ሬማ ዘገላ የራስ ራስ ለማድረግ ወደ ጦርነቱ ስፍራ ሄዱ ኢዮሳፍጥን አሳደው ሶርያውያን ሊገሉ ሲሉ ይሄማ የእስራኤል ንጉስ አይደለም የይሁዳ ነው ብለው ትተውት የእስራኤል ንጉሥ አካብን አገኙት ገደሉት ነቢዩ ኤልያስ እንደተናገረው ደሙን ሻላ ሰው አስከሪኑ እንኳ በደም ታጥቦ በኋላ ያጸዱት ዘማዎች በሚታጠቡበት የኩሬ ውሃ ነበር ይላል ወገኖቼ ይህን ምሳሌ ለምናመጣው መሰላችሁ መንሴዎቹን ምን እንደሆኑ ነግራችኋለሁ ችግሮቹ ከምን እንደሚመነጩ እንነጋገራለን። መፍትያችን ደሞ እግዚአብሔር ነው የእግዚአብሔር ቃል መጠየቅ ከምንም ነገር በላይ ታላቅ ነገር ነው መፍትያችን እግዚአብሔር ነው በሚለው አሁንም ልብ የምትሉት ዓለማዊ ህክምና አይጠቅምም የሚል ንግግር ፈጽሞ አልናገርም ለምን ሁሉን ነገር የሰጠ እግዚአብሔር ነው እጽዋቱን መድኒቱን ያደረገ እግዚአብሔር ነው ባለፈውን ብያችኋለሁ የሚበልጠውን ነገር ግን እነግራችኋለሁ የሚበልጠው ፍጹም ነፃ የሚያረጋችሁ ደግሞ ሀያል አምላክ እግዚአብሔር አለ እሱን ነው እንግዲህ የምንመለከተው አስር መንስኤዎች ያልኳችሁን ነገር ምንድናቸው እነዚህ አስር ችግሮች ምንድናቸው ስንል አንደኛው ለምሳሌ ለዛሬ እነዚህ መርጭ ያወጣውላችሁ ነው የቢብሊካል ካውንስሊንግ ክርስቲያን ካውንስሊንግ ተብሎ በዩኒቨርሲቲው ጥናት የሚደረግበት እኛም የተማር ነው በነገራችን ላይ ኢትዮጵያም ቴዎሎጂካል ካሌጅ እያለን ቅዱስ ስላሴ መንፈሳዊ ዩኒቨርሲቲ ተብሎ አሁን በሚጠራው ካውንስሊንግ አንዱ ትምህርት ነው ካውንስሊንግ ወሳኝ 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 ትምህርት ነው ሳይኮሎጂ ወሳኝ ትምህርት ነው ለካህናት ካህናት አለም ምን እንደሚል ማወቅ አለባቸው የእግዚአብሔር ደግሞ የበለጠ መሆኑን ማወቅ አለባቸው ስለዚህ ሁሉም ነገር መጽሐፍ ቅዱስ ውስጥ አለ ስለዚህ መንስኤዎች ምንድናቸው? አስሩን ከማየቴ በፊት ግን ለምን እጨነቃለሁ ብላችሁ እስቲ ራሳችሁን ጠይቁ ለምንድን ነው የምጨነቀው በሉ ስቲ ምንድን ነው መልሳችሁ ምን ንደሚያስጨንቅህ ምን ምን ንደሚያስጨንቀን ምን አይነት ጭንቀት ስንጨነቃለን እሱን በሚቀጥለው ክፍል ላይ ምና ይሆናል ምን አይነት ጭንቀት ነው የምንጨንቀው ግን አሁን ምንድን ነው የሚያስጨንቀኝ ምንድን ውስጤን የሚረብሸው ስንል የተለያዩ ነገሮች አሉ የመጨነቅ ስሜት የሰውነት ስሜትም ነው ይህንንም እንዳትክዱት እንዳትክዱት የሚጠቅም ጭንቀት አለ የማይጠቅም ጭንቀት አለ በዚህ በተከታታይ ትምህርት ዓላማ ውስጥ የማይጠቅመውን ጭንቀት ከእናንተ ልቡናና አይምሮ ውስጥ ማውጣት ነው የዚህ ትምህርት ዓላማ እግዚአብሔር ከዛ ውስጥ እንዴት እንደሚያወጣችሁ ማሳየት ነው ስለዚህ ምን እንደሚያስጨንቀኝ ብላችሁ ለራሳችሁ መልሱን ስጡ መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ የሚልንን ቃል ሰምተን እንፈጽማለን አስሩ አንደኛው ያልተረጋጋ አካባቢ የጭንቀት መንስኤ ነው አንስቴብል ኢንቫይሮንመንት ያልተረጋጋ አካባቢ ለጭንቀት መንስ የሚሆነው አንዱ ስ ነው ለምሳሌ ኢትዮጵያ ኢትዮጵያ በአሁኑ ሰዓት የተረጋጋች አደለችም አንዳንድ ሰው ችግሩን መጋፈጥ አይፈልግም ችግሩን የማይጋፈጥ ሰውና ችግሩን የማያቅ ሰው መፍትሄም አያገኝም ማድበስበስና ውሸት አይሰራም ኢትዮጵያ መከራ ውስጥ ናት አንስቴብል ኤንቫይሮንመንት የሚባለው የኢትዮጵያ ሁኔታ ነው የኢትዮጵያ አካባቢ ነው ጭንቀት ይፈጥራል በሀገራችን ያለውን ነገር ስታዩት የተረጋጋ አይደለም ይሄ እንዴት ጭንቀት አይፈጥርም አሮጊቶች ሲታረዱ ህፃናት ሲሞቱ በየቀኑ ጦርነት በየቀኑ መድፍ በየቀኑ የአውሮፕላን ተኩስ በየቀኑ ረሃብ በየቀኑ ጭንቀት በየቀኑ ፈተና በሰሜን ችግር በደቡብ ችግር በምዕራብ ችግር በምስራቅ ችግር በማዕከላዊ ችግር ትልቅ ትልቅ ችግር ነው ስለዚህ ይሄ በእናንተ ውስጥ ችግር መፍጠሩ ጭንቀት መፍጠሩ ልክ ነው ያስጨንቃል የጭንቀት መንስኤ አንዱ ያልተረጋጋ ሀገር ያልተረጋጋ አካባቢ ነው አንስቴብል ኤንቫይሮንመንት ተብሎ የሚጠቀሰው በቢብሊካል ሳይኮሎጂ በቢብሊካል ካውንስሊንግ አንዱ የምናየው በመጽሐፍ ቅዱስ ውስጥ የምናየው ሰዎች የሚጨነቁት አንዱ ሀገር እና አካባቢ በመከራው ሲወድቅ ነው በሀገር ደረጃ ያስጨንቃል አካባቢ ያስጨንቃል ሰዎች ጦማደሩ ሲባል ያስጨንቃል ቤታቸው ነደደ ሲባል ያስጨንቃል እህላቸው ነደደ ሲባል ያስጨንቃል የሚጸልዩበት ስፍራ ነደደ ሲባል ያስጨንቃል ክርስቲያኑ ቤተክርስቲያን ሲቃጠል ይጨነቃል እስላሙ መስጊድ ሲቃጠል ይጨነቃል አካባቢው ሲረበሽ ሰዎች ይጨነቃሉ አንዱ ትልቁ የመጀመሪያው መንስኤ ያልተረጋጋ አካባቢ ነው ይሄን እንዳለን ንውሰደው ይሄ አንዱ የጭንቀት መንስኤ ነው ሁለተኛ ደግሞ ወደ ራሳችሁ ወደ ግል ነገራችሁ ስትመጡ ብዙ ሰዎች ለጭንቀት መንስ የሚሆነው ራሳቸውን ዝቅ ማድረግ ከሚገባው በላይ ዝቅ ማድረግ ትህትና አይደለም የማውረው ስለ ትህትና አይደለም አልችልም የሚል ስሜት አልችልም አይሆንልኝም አይሳካልኝም ይሄን ማድረግ አልችልም እኔ ይሄን መስራት አልችልም እኔ እንደዚህ አይነት ድምፆች ራሱ በራስ የመተማመንን ስሜት መግደል ሰልፍ ኮንፊደንስ የለም ሰልፍ ስቲም የሚባሉት ነገሮች የሉም ሰልፍ ስቲም መኖር አለበት ሎ ሰልፍ ስቲም ነው አሁንም አውራችሁ ሰው ራሱን የሚችለውን እንኳ እንዳይሰራ ሽባ ማድረግ ከዛስ መጨነቅ ይጀምራል ይህን አልችለውም ይህን ልሰራው አልችልም መስሪያ ቤት ገብቶ የሆን ነገር ሲሰጠው እንዴት አድርጌ ነው የምሰራው ሰው ሁሉ ሰልጦ ነው እኮ ነው የሰራው ሰው ሁሉ እኮ ተምሮ ነው የሰራው አንተ ማትሰራው ለምንድን ነው አንቺ ማትሰሪው ለምንድን ነው እኔህንን አልችለውም እኔሄኛውን ይከብደኛል ይሄኛውን ሰው የሰራውን ስራ ለምን አትሰራ ትችላለህ? ስለዚህ የጭንቀት መንስኤ ሁለተኛው ሎ ሰልፍ ስቲም ተብሎ የሚታወቀው በራስ የመተማመንን ስሜት እጅግ ዝቅ ማድረግ ነው ይሄ ነው ሶስተኛው መንስኤ ከዘመድ መለየት ከሰዎች መለየት ከወገን መለየት አንዱ የጭንቀት መንስኤ ወሳኝ ከሆኑት ነገሮች አንዱ ይሄ ነው ከወገን መለየት ከዘመድ መለየት ከሚወዷቸው ሰዎች ሁሉ መለየት ነው ሴፓሬሽን ፍሮም አዘርስ በሚል ይቀመጣል በመጽሐፍ ቅዱሳዊ የምክር አገልግሎት በአለም ላይ የተጠናውን ነገር ለመነግራችሁ በትምህርት ቤት ያሉትን አንዳንድ ነገሮች ነው ግን በቃ ሰው ተጠንቷል እና ይሁት ለምሳሌ ውጭ ሀገር ያላችሁ ሰዎች ሴፓሬሽን ፍሮም አዘርስ ያል ነው ከእናት ከአባት ተለይቶ ያለ ሰው ይጨነቃል ከልጆቹ የተለየ ወላጅ ይጨነቃል ከወላጆች የተለየ ልጅ ይጨነቃል አሁን ለምሳሌ መጀመሪያ ላይ ባየነው አንስቴብል ኤንቫይሮንመንት ባልተረጋጋ ሁኔታ ሰዎች በጦርነት አንዱ ከአንዱ ይለያል ወላጅ ነው ልጅዛ ነው አጎትዛ ነው አክስትዛ ነው ይህ ጭንቀት መንስኤ ነው አረብ ሀገር ስትሄዱ አንዱ ትልቁ ነገር ሆምሲክነስ የሚባላል ቤተሰብን መናፍቅ የጭንቀት መንስኤ ነው ከዘመድ መለየት ከወገን መለየት ምን ያስጨንቃችኋል ያልኳችሁ ቅድም እዚህ ውስጥ እንድታዋቸው ስለምፈልግ ነው አሁን እናንተ የትኛው እንደሆነ ታቆታላችሁ ከዛ መፍትሄውን እንፈልጋለን። ስለዚህ በሽታውን ካወቅ ነው መፍትሄው ይገኛል አሁን ለምሳሌ እንደጠቀስኩላችሁ ውጭ ሀገር ያሉ ሰዎች ከዘመድ መለየት ከወገን መለየት ከልጆች መለየት ከጓደኛ መለየት የጭንቀት መንስኤ ነው ሁልጊዜ ሀዘን ሁልጊዜ ትከዛ እንደ አሜሪካ ባሉ ሀገሮች እንደ አውሮፓ ባሉ ሀገሮች ወረቀት ያልተሳካላችሁ ሰዎች ፍቃድ በአረብ ሀገር ያላችሁ እህቶች ወንድሞች ደግሞ ለፍቶ ኑሮን ያለመለወጥ ያሰባችሁት ሳይሆን ሲቀር ስራ ሲበዛባችሁ በዛ ላይ ናፍቁት በዛ ላይ አመት ባል ሲመጣ አመት ባል ሳይመስል ሲቀር እነዚህ ሁሉ ነገሮች የጭንቀት መንስኤ ናቸው መፍትሄ ግን አላቸው መፍትሄ አላቸው ስለዚህ ሴፓሬሽን ፍሮም ሬላቲቭስ ወይም ሴፓሬሽን ፍሮም አዘርስ ከዘመድ መለየት ወይም ከወገኖች ከሰው መለየት አ ጊዜ ብቸኛ መሆንም አለ ብቸኛ መሆን ማንም የሌለው ጓደኛ የሌለው ሰው በጣም ብዙ ሰው አሁን እዚህ ውስጥ በጣም ሰዎች ጓደኛ የምትሉት ሰው የላችሁ የምታዋሩት ሰው የላችሁ የምትጫወቱት ሰው የላችሁ ሰው ብቻውን የሆኑ ዘንድ መልካም አደለም ነው ያለው መጽሐፍ ቅዱስ የግድ እኮ ለባልና ሚስት ብቻ አይደለም ሰው ከሰው ጋር ነው የሚኖረው እነዛ ሰዎች ግን ነማን ናቸው ከማጋል ልኑር የሚለው ወሳኝ ሆኖ ማለት ነው ስለዚህ አንዱ ትልቁ የጭንቀት መንስኤ ከሌሎች ሰዎች ወይም ከዘመድ አዝማድ መለየት ነው አራተኛው የሞራል እሴቶች መለወጥ ምንድ ናቸው ደግሞ እነዚህ ምን ማለት ነው ምግባር ህግ ወይም ደግሞ የእምነትም ሊሆን ይችላል ሃይማኖት ሊሆን ይችላል ግን የሞራል እሴቶች ለውጥ በሚለው ሲጀዋለው ቼኝ ሞራል ቫሊዩስ የሚባለውን ነው ሰው ሲቀይር ለምሳሌ ከኢትዮጵያ ከሀገራችሁ ወታችሁ የምትኖሩበት ሀገር ይሄን ህግ ካልተከተላችሁ ሲላችሁ ያ የጭንቀት መንስኤ ነው አለባበሳችሁ እንዲህ መሆን አለበት ሲላችሁ ለምሳሌ በአንዳንድ ሀገሮች ድሬሲንግ ኮድ አለ የአለባበስ ህግ አለ ለእናንተ አፕላይ ላያደረግ ይችላል ላይሰራ ይችላል ግን ግዴታ እንደዚህ መሆን አለበት ሲባል የሞራል ቫሊዩ ነው ቼንጂንግ ሞራል ቫሊዩስ በሌሎችም ነገሮች ላይ የሚሰራ ነው እንደ ምሳሌ በጥቂቱ እሱን ልበላችሁ ብዬ ነው እንጂ ከእናንተ ከለመዳችሁት ኖርም ወግ ስርዓት ውጪ ሌላ ሲመጣባቸሁ ትጨነቃላችሁ በአል ላይ ያልኳችሁ ቅድም እሱን ነው ለምሳሌ በአል ሲመጣ ዘመን መለወጫ መስቀል ወይም ልደት ወይ ፋሲካ እናንተ ጋር ያለው ህግ ከለመዳችሁት ህግ ጋር አሄድም እንደዚህ አይነት ለውጦች ሲኖሩ ከዛስ የጭንቀት መንስኤ ይሆናል የመጨነቅ ነገሮች ይጨምራሉ አምስተኛ የማታውቋቸው ተጽዕኖዎች ውስጣችሁ ይፈጠራሉ አንኮንሽስ ኢንፍሉንስስ ይባላሉ እነዚህ የማታውቋቸው እንግሊዝኛውን ቃል የምናገርበት ምክንያት እንደሚገባቸው እርግጠኛ ነኝ ውጭ ሀገር ያሉ ሰዎች ቃሎቹን አያውቋቸውም ወደ አማርኛ ስለዚህ የአማርኛውን በእንግሊዝኛ እንግሊዝኛውን በአማርኛ አንዳንድ የምጠቀምላችሁ በተለይ የህክምና ስፍራ ስትሄዱ ሰዎቹ የሚነግሯችሁ በእንግሊዝኛ ነው ቃሎቹን እኔ ግን በአማርኛ ምን መልክ እንዳላቸው እንድትረዷቸው አርጌ ነው ስለዚህ አንኮንሽስ ኢንፍሉንስስ የተባሉት አንዳንድ ጊዜ ሳናቃቸው ሳንነቃባቸው ያሉ ተጽዕኖች አሉ እነዚህ ተፅዕኖዎች ምንድን ነው የሚያደርጉት ውስጣችን የሆነ ነገር እየቀሰቀሱ የጭንቀት ነገር እንዲመጣ የሚያደርጉ ናቸው እንዲፈጠር የሚያደርጉ ናቸው ስለዚህ እነዚህም የጭንቀት መንስኤዎች ሆነው ይቀመጣሉ በስድስተኛ ደረጃ የምናየው ግጭት ነው የጭንቀት መንስኤ መነሻ ነው ጭንቀት ምንለው ከግጭት ይመጣል ኮንፍሊክት ለምሳሌ ወላጆች ከልጆቻቸው ሲጣሉ ባል ከሚስት ሚስት ከባል ጓደኛ ከጓደኛ ግጭት በውስጣችሁ ሲፈጠር ጭንቀትም አብሮ ይመጣል አንደኛ መለያየት ይመጣል ሁለተኛ ለምን ይሄንን አልኩኝ ብለው የሚጨነቁ ሰዎች ለምን ይሄንን አልኩ ካፋቸው አንድ ጊዜ ቃል ይወጣና ለምን ይህን ተናገርኩ አስቀየምኩት አስቀየምኩ የጊልቲ ፊሊንግ ሁሉ ይመጣል ትክክለኛ ሰዎች የሚሆኑ ትክክለኛ ሰዎች ሲሆኑ ውስጣቸው የጊልቲ ፊሊንግ አለ የጭንቀት አንዱ መንገድ ነው በዚህ በአስር ውስጥ አልጠቀለልኩትም እንጂ የማድረግና ማሪንታ እነዚህ ነገሮች ሁሉ በዚህ ውስጥ ያሉ ናቸው ስለዚህ ግጭት ልጆች ለምሳሌ ወላጅ ሲጣላ ጭንቀት ይጀምራቸዋል በኋላ የምናያቸው ወደፊት የምናያቸው ስለ ፓስት ኤክስፒሪንስ የምንላቸዋሉ ወደኋላ ያሉ ነገሮች የቻይልድ ኤክስፒሪንስ በልጅነት ያሉ ልምዶች ለምሳሌ ህፃኑ ነው አባት እናትን ባል ሚስትን ሲቀጠቅጥ የሚያው ህፃናት ምን አይነት ልጆች ነው የሚሆኑት እንዴት ነው ያሉት ድንገት ይሄ ልምድ ያላችሁ ሰዎች አላችሁ እንደዚህ ተመልክታችሁ ዛሬ ድረስ የሚያስጨንቃችኋል ስለ እናታችሁ የምታስቡ ስለ አባታችሁ የምታስቡ ሴቶችም ሊሆኑ ይችላሉ ባልን የሚያሰቃዩ ባሎችም ሊሆኑ ይችላሉ ሚስቶችን የሚያሰቃዩ ልጆች ይህን ሲያው ምን አይነት ስሜት ውስጣቸው ያድራል ቀስ እያለ ያ ነገር የጭንቀት መንስኤ የሆነው አንድ ቀን ይፈነዳና ውስጣቸውን ይጎደዋል ስለዚህ በሰባተኛ ደረጃ ያለውን ፍርሃት ከማየታችን በፊት ስድስተኛ ግጭት ካንፍሊክት የብዙ ሰዎችን ህይወት የሚያናጋ ነው የብዙ ሰዎችን ቤት የሚያመሰቃቅል ነው የብዙዎቻችሁን ልቡና የሚያመሰቃቅል ነው የብዙዎቻችሁን አእምሮ የሚያመሰቃቅል ነው ግጭት አንስቴብል ኤንቫይሮንመንት ያልነው በሀገር ደረጃ ያለውን ግጭትና ሁኔታዎች ያየንበት ነው ይሄኛው ግን የቤተሰብ ውስጥ ያለውን ግጭት በቤተሰብ ውስጥ ያለ ንትርክ በየቀኑ ያለ ጠብ ወላጆች ሳታቁት ልጆቻችሁን ጭንቀትና መከራ ውስጥ እየከተታችሁ እንደሆኑ አታቁም ስትጣሉ ስትነታረኩ ቢያንስ እንኳን ልጆች ሳያዋችሁ ብትነጋገሩ ልጆች ሳይመለከቷችሁ ብትነታረኩ እዛ ውጭ ጨርሳችሁ ወይ ብትገቡ ወልጆቹን ቆይ አንድ ጊዜ በትሏቸው በልጆቹ ላይ የምታሳድሩት ቤተሰቦች በጣም በጣም መጠንቀቅ ያለባችሁ ወላጆች ግጭት የጭንቀት መንስኤ ነው ካንፍሊክት ሰባተኛ ፍርሃት ፊር ፍርሃት በተለይ ሱን ቀጥሎ ስለምመጣበት ራሱን ችሎ። ለማንኛውም ፍርሃት ግን በምን አይነት ሁኔታ ያለ ፍርሃት የሚለውንም በደንብ ስለምንመለከት አንዱ የጭንቀት መነሻ መንስኤ ፍርሃት ነው ለምን ፈራለው በምክንያት ፈራለው እንደሚያስፈራኝ እሱን በራሱ ርእስ ስለምናየው እዚህ ላይ ላቁመውና ወደ ስምንተኛው ያልተሟሉ ፍላጎቶችና ወይም ጤንነት ወደሚለው ሊወሰዳችሁ ስምንተኛ ላይ ያልተሟሉ ፍላጎቶች አሉ አንሜት ኒድስ ነው አንሜት ኒድስ ያልተሟሉ ፍላጎቶች ጤንነትም ሊሆን ይችላል የግድ ኒድስ ብቻ ስንል የስጋውን ወይም የንብረት ብቻ ሳይሆን ጤንነት የምለብሰው ምንድን ነው ምንድነው የማደረገው የቤት ክራይ እነዚህ ትይ ያደርጋሉ ጭንቀት እንዲመጣ ምልክት በውስጡ እንዲኖር አድርገው እሳት እንዲነድ ያደርጋሉ የጭንቀት እሳት በአንተ ላይ መካራ በቃ ስቃይ አይምሮ ልቦና ሰውነት ሁሉ ድንዝዝ ወር ደረሰ ምን ላድርግ ነው ልጆቼ ምን ላበላ ነው እኔ ምን ልበላ ነው ቤት ክራይ ምን ልከፍል ነው ይሄ ሁሉ የጭንቀት መንስኤ ነው ወቁት ስለዚህ የጭንቀት መንስኤዎች ከሚባሉት ውስጥ አንዱ ነው ሌላው ጤንነት እዚህ ውስጥ የምታዩት የጤንነት ጉዳይ የጤንነት ጉዳይ አንድ አለብህ ስትባል ወይም አንድ አለብህ ስትባል ወዲያው ወዲያውኑ ሰውነታችን የሚለወጠው ወዲያውኑ ሪያክት ያደርጋል ከነርቭ ጋር የተገናኘ ነው ለምሳሌ ጤነኛ ሆናችሁ ጤነኛ ሆናችሁ ሂዱ አክም ቤት ጤነኛ ሆናችኋል ምን የሚሰማችሁ ስሜት የለም ደህና ናችሁ ሂዱና አኪሙ የሆን ነገር ይበላችሁ ስ ወዲያው ህመም ይጀምራችኋል ወዲያው ስለዚህ እነዚህ ነገሮች ደግሞ እንዴት አድርገን መፍትሄ እንደምንሰጣቸው እግዚአብሔር የሚያሳየን አለ አለም የሚለው አለ እግዚአብሔር የጤነት ጉዳይ በጣም አሳሳቢ ነው በጣም አስጨናቂ ነው እንቅልፍ የሚያሳጣ ነው አተኙ ሀኪሙ እንዲህ አለብ ካለ አተተኛ አተተኝም እንዲህ ምልክት ታይቶብሃል እንዲህ አይነት ምልክት ታይቶብሻል አስጨናቂ ነው ስለዚህ አንዱ የጭንቀት መንስኤ የምንለው የምንፈልጋቸው ነገሮች አለመሟላት ናቸው በጤነትም ይሁን አጠቃላይ በኑሮ ደረጃ ባሉ ሁኔታዎች ስለዚህ እነዚህ ወሳኝ ነገሮች ናቸው ዘጠነኛ ያለፉ ልምዶች ቅድም መጣበታለሁ ያልኳችሁ ፓስት ኤክስፕሪንስስ የሚባሉ አሉ ያለፉ ልምዶች ቅድም አንዳንዶቹ እነሳ ያደረግ ናቸው ለምሳሌ በቤተሰብ ሁኔታ ልጅነት ያለው ነገር ሆ አጠቃላይ የቤተሰብ ጉዳይ ብቻ ሳይሆን ትምህርት ቤት ውስጥ አንዳንድ ጊዜ ትምህርት ቤት ውስጥ አንዳንድ ያልተባረኩ ልጆች አሉ በሰው የሚስቁ በሰው የሚቀልዱ ድንገት አንዳንዶች እንደዚህ አይነት አጋጥሟችሁ ሊሆን ይችላል እናንተ ላይ መሳቂያ ሊያደረጓችሁ ወይም በምትሉት ቋንቋ ልንገራችሁ ሙድ ሲያዝባችሁ ሙድ ተያያዘበት ወይም ይሄ በውጭ አለም ደግሞ ቡሊንግ የሚባላል ቡሊንግ በሰው ላይ መቀለድ እንደዚህ አይነት ልጆች ወደማይሆን ቦታ ላይ ይደርሳሉ በተለይ በውጭ አለም ያላችሁ ልጆቻችሁን ቅድም የጭንቀት መንስኤ ካል ነው የሎ ሰልፍ ስቲም አውጥታችሁ ወደ ሀይ ሰልፍ ስቲም ከፍ ዳለው የአስተሳሰብ ደረጃ ኮንፊደንስ ትልቅ መተማመን ማ እንደሆኑ እነሱም መንገር እነማ እንደሆኑ በተለይ ኢትዮጵያውያን ኢትዮጵያ ምን ማለት እንደሆነች በደንብ ከነገራቸኋቸው የጥንካሬ መንፈስ ነው እርግጥ አሁን ያለው የፖለቲካ ሁኔታ ጭራሽ ወጣቶቻችን ዝቅ እንዲሉ ነው የሚያደረጋቸው የሆነ ጎሳ አጥር ውስጥ ከቶ የሆነች ቋንቋ በረት ውስጥ ከቶ ያን ትልቅ የሆነውን የኢትዮጵያን ክብርና ግርማና ሞገስ እንዳያቅ ያደርጉታል ልጁ ነገ ጭንቀት ውስጥ ነው የሚወድቀው የኢትዮጵያ ወጣት ነገ አይደንቲቲ ክራይሲስ የተባለው የማንነት ጥያቄ ውስጥ ይገባል ፖለቲከኞች ወይም በሌላ ዓለም ያሉ ሰዎች ይህ አስተሳሰብ አልገባቸውም አልላችሁም ለነሱ ያለ ሁኔታ ይሳካ እንጂ ስላለ ወጣት አይጨንቃቸውም ስለዚህ ነገ ይሄ ወጣት ምን እንደሚሆነው ቋንቋውን አሳጥቶ ማንነቱን አሳጥቶ ግርማነቱን አሳጥቶ አሸናፊነቱን አሳጥቶ ነጭን የማሳፈር የኮሎናይዜሽንን አስታሰብ የማድቀቅ ትልቁን ጀግንነት ከውስጡ አውጥተህ አንተ እንዲህ ነበርክ አንተ እንዲህ ነበርክ እየተባለ ያለ ወጣት ነገ ምን ሊሆን ነው ይህን ሁሉ ማየት ያስፈልጋል ፓስት ኤክስፕሪንስስ ያለፉ ነገሮች በሰው ላይ የሚፈጥሯቸው ነገሮች አሉ የጭንቀት መንስኤ ይሆናሉ ስለዚህ በህይወታችን በኑሯችን በነዚህ ሁሉ ነገሮች ውስጥ ትክክለኛውን ነገር ሰዎች አውቀው እንዲሄዱ ካደረግ ከጭንቀት ይገላገላሉ ጭንቀት ውስጥ አይገቡም ራሳቸውን የመምራት ነገርም ይኖራቸዋል ደግሜ የሚጠቅም ጭንቀት የማይጠቅም ጭንቀት እነዚህን በደንብ እንመለከታቸዋለን የመጨረሻው አስረኛ ዛሬ ያረኩት የማህበራዊ አካባቢዎች ማህበራዊ አካባቢ ማለት የሶሻል ኢንቫይሮንመንት የምንለው ከሰዎች ጋር ያሉ ግንኙነቶች ቅድም በትምህርት ቤት ያልኳችሁ ህፃን ሆኖ ሲያድግ እንዲነበርኩ እንዲተድርግ ያለሁ እንዲተድርግ ያለሁ የሚሉ ሰዎች አሉ ለምን ውስጣቸው ያ ነገር ስላለ ነው ለምሳሌ አንዳንድ እህቶች በልጅነቴ እንዲተደርግ የነበረ በልጅነት እንዲተደርግ ነበር የሚሉ ያጋጥሟቸዋል እነዚህ ግን ከዛ ውስጥ ወጥተው ያንን በራሳቸው መተማመን ያ ነገር እንዳይጎዳቸው ህሊናቸውና አእምሯቸው ንጹህ አድርገው አዲስ ህይወት መጀመር አለባቸው ፓስት ኤክስፕሪንስ ፓስድ ነው ያለፈ ነው ያለፈውን ነገር ለራሳችሁ ብታመጡት ከጭንቀት በስተቀር ምንም አይሰራላችሁ በአደባባይ ብታወሩት ከጭንቀት በስተቀር ምንም አይሰራላችሁ ከዛ እንደገና የሚቀጥል ነገር ይኖራል እሷኮ እንደዚህ ነች እሱ እኮ እንደዚህ ነው የሚለው እንደገና ምን ይመጣል መሰላችሁ ወደ አስረኛው ደረጃ ወደ ማህበራዊ አካባቢ ሶሻል ኢንቫይሮንመንት ጋር ይመጣል ሶሻል ኢንቫይሮንመንቱ ደግሞ ያንን ይቀበልና እናንተ በራሳችሁ ባወራችሁት ያለፈ ታሪክ ወይም ፓስ ኤክስፒሪንስ ከዛ እንደገና ምን ሊያረጋችሁ ነው ጀጅ ሊያረጋችሁ ነው እማይሆን ነገር ሊያመጣ ነው ነገር ሊቀጥል ነው ስለዚህ ይህን ትምህርት የምትከታተሉ ሰዎች አስሩን መንስኤዎች ልብ በሉ ስጀምር ለምንድነው ነው የምጨነቀው ብላችሁ ራሳችሁን ጠይቁ ብያችሁ ነበር እዚህ ውስጥ ከጠቀስኳቸው ውስጥ ገና ወደፊት የምናያቸው ብዙ ይኖራሉ አብይ አብይ ኃይለ ቃል ያልኳቸውን ግን ጠቅሻቸዋለሁ አንደኛ ያልተረጋጋ አካባቢ ነው አንስቴብል ኤንቫይሮመንት ነው ሁለተኛ በራስ መተማመንን ዝቅ ማድረግ ነው ሎ ሰልፍ ስቲም ነው ሶስተኛ የዘመድ ጋር ያለ ግንኙነት መቋረጥ ከወገኖች መለያየት ነው ሴፓሬሽን ፍሮም ሬላቲቭስ ኦ አዘርስ ያልኳችሁ ነው በአራተኛ ደረጃ የሞራል እሴቶች መቀየር ቫሊዩ የህግም የሃይማኖትም ነገሮች ሲቀየሩ እንዴት ነው መሆነው ብለው ጭንቀት ይፈጥራሉ ህጉ ምንድን ነው ኢትዮጵያ የሚነዳው መንጃ ፍቃድ ህግና ሰውድ አረቢያ ያለው አንድ አደለም ካታር ያለው አንድ አደለም አውስትራሊያ ያለው አንድ አለም እንግሊዝ ያለው ፈረንሳይ ያለው ጀርመን ያለው አሜሪካ ያለው ይለያያል ሲሄድ ጭንቀት የሚሆኑበት ሰዋል እንዴት አድርጌ ነው ውስጥ ምነዳው ብሎ ስለዚህ የህጎችም የሞራል የስነ ምግባር ብቻ ሳይሆን አጠቃላይ የሶሻል ህጎችን በተመለከተ የሀገርን ምግ በተመለከተ በዚህ ውስጥ ሊካተቱ ይችላሉ ጭንቀት ሊፈጥሩ ይችላሉ አራተኛ ያልኳችው ይሄንን ነው አምስተኛው ደግሞ የማይታወቁ አንዳንድ ክስተቶች ይኖራሉ እነዚህ አንኮንሽንስ ኢንፍሉንስስ ሳናቃቸው በውስጣችን የሚፈጠሩ ነገሮች ናቸው እነዚህም ጭንቀት ይፈጥራሉ ስድስተኛ ግጭት ነው ኮንፍሊክት ግጭት የተለያየ ቤተሰብ ይሆናል ከጓደኛ ጋር ሰዎች ሲጣሉ እናንተ ሊጨንቃችሁ ይችላል ቁጭ ላችሁ ጓደኞቻችሁ ሁልጊዜ የሚነታረኩ ከሆነ ጭንቀት እናንተ ላይ ይጋባል ባልና ሚስት ሁልጊዜ የሚነታረኩ ከሆነ ጎረቤት ሳይቅር ይታመማል ግጭት ሌላው ላይ የሚጋባል ሌላው ላይ ነው የሚመጣው አስታርቃለሁ ብሎ እንደሁም እሱ ራሱ ተጣልቶ ነው የሚሄደው ለምን ይጋባል ማዕብሯችሁ እንዳለ ራሱ መምረጥ ያለባችሁ ለዚህ ነው ሌላው ፍርሃት ነው በሰባተኛ ደረጃ ላይ ያለው ፍርሃት ለኑሮ ፍርሃት ለጤንነት ፍርሃት ለሁሉ ነገር ፍርሃት በቃ ምን ሊሆን ምን ሊከሰት ነው የሚለው አንዱ ትልቁ የጭንቀት መንስኤ ነው ስምንት ያልተሟላ ፍላጎት ወይም ጤንነት ሊሆን ይችላል ይሄ ደግሞ ከምንፈልገው ለሰው ልጅ አስፈላጊ ከሆኑ ነሰስቲ አስፈላጊ የሆኑ ነገሮች ከጎደለኝ የምለብሰው የምበላው የምጠጣው እነዚህ አስፈላጊ ነገሮች ፍላጎቶች ናቸው ግን አንሜት ኒድስ በቃ አልሳካ ሲል የግጭት መንስኤ ነው ዘጠኝ ያለፉ ታሪኮቻችን ልምዶቻችን ልምዶቻችን በተለይ በፐርሰናል ማራቸው በራሳችን የደረሱብን ፓስት ኤክስፔሪንስስ እነዚህ ናቸው አስረኛው የማህበራዊ ሁኔታው የሚፈጥረው አካባቢ ወይ ሶሻል ኢንቫይሮንመንቱ ደግሞ የሚፈጥራቸው ነገሮች አሉ እነዚህ ባጭሩ የግጭት መንስዎች ናቸው የይሁዳው ንጉስ እዮሳፍጥምን ነበር ያለው እንግዲህ ወደ ማጠቃለያ ልምጣላችሁ የእግዚአብሔርን ቃል እንጠይቅ ነበር ያለው ለሰማሪያው ንጉስ ለአካብ አክዓብ ግን የማይሆን ምክር ጠየቀ ከማይሆኑ ሰዎች ልበላችሁ ከማይሆኑ ሰዎች የሚመጡ ምክሮች ጭንቀታችሁን አያስወግዱ ከሚሆን በሙያው ከሰለጠነ ሰው ነው ብዙ ጊዜ አሁን ያለው ነገር ምንድን ነው ዝም ብላችሁ ብቻ ርስ ስለሚለጠፍ በዛ ነገር ላይ ምንም አይነት ነገር ሙያ ሳይኖረው በድፍረት የሚናገር ሰዋል ለዚህ ነው ቅድም እኔ ስነግራችሁ የቢብሊካል ካውንስሊንግ ክርስቲያን ካውንስሊንግ የሚል ኮርስ ተምሬበት አጥምቼበት ነው ከዛ የተነሳው ነው መሰጣችሁ ለምን እንዳላሳስታችሁ የማይሆን ነገር እንዳልነግራችሁ ወደማሆን አቅጣጫ እንዳልመራችሁ አያችሁ ስለዚህ የግድ ይህን ማወቅ ያስፈልጋል እነዚህ የአክአብ አማካሪዎች ሂድ ድል ኢዮሳፍጥ ግን አራ አይሆንም ቆይ የምላ ልጅ ሚኪያስ ድል አታረግም አለው ሄደ እነዛን ተመርቶ ድል አላደረገም እኔ እናንተ ድል ማድረግ እንችላለን በእግዚአብሔር ድል ማድረግ ትችላለህ የሚፈታተንን ይል የሚፈታተንህን ጭንቀት የሚፈታተንሽን ይል የሚፈታተንሽን ጭንቀት መፍትሄው እግዚአብሔር ስለሆነ ነው እኔ አደለሁም ድል ማድረግላችሁ እኔ አደለሁም እናንተ በራሳችሁ የምታረጉት ነገር ይኖራል እሱን እንመለከታለን ድል ግን የሚሰጣችሁ ከዚህ ጭንቀት ከነገርናችሁ ከነዚህ ውስጥ የትኛው ነው እናንተ የሚያስጨንቀው ያን ሁሉ ሊዘጋላችሁ ሊያትምላችሁ ሊቆልፍላችሁ ነፃ ሊያደረጋችሁ እግዚአብሔር አለ ለምን ብትጨነቁ ምንም ነገር ማድረግ ስለማትችሉ ስለዚህ ይሄንን የዘረዘር ነው ሁሉ የሚጠቀልል የወንጌል ቃል መናይታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 የተናገረውን ከቁጥር 25 ጀምሮ እስከ 34 ያለውን ቃል እስቲ ልብ ብላችሁ ስሙ እግዚአብሔር ከኔና ከእናንተ ጋር ይሁን ይህን ቃል አድምጡት እንዲህ ይላል ስለዚህ ላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ነፍስ ከመብል ሰውነትም ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱም በጎተራም አይከቱም የሰማዩ አባታችሁም ይመግባቸዋል እናንተ ከነርሱ እጅግ አትበልጡምን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ስለ ልብስስ ስለምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አይደክሙም አይፈትሉምም ነገር ግን እላችኋለሁ ሶሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አለበሰም እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንደዚህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁስ እንዴት እንግዲህ ምን እንበላለን ምንስ እንጠጣለን ምንስ እንለብሳለን ብላችሁ አትጨነቁ ይህንን ሁሉ አህዛብ ይፈልጋሉ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል ነገ ለራሱ ይጨነቃልና ለነገ አትጨነቁ ለቀኑ ክፋቱ ይበቀዋል ስለ ቃሉ እግዚአብሔር የተመሰገነ ይሁን ስለ ምግብ አትጨነቁ ስለ ልብስ አትጨነቁ ስለ ቤት አትጨነቁ ስለ ዘመድ ወገን አትጨነቁ ስለ ልጆቻችሁ አትጨነቁ ስለ ወላጆቻችሁ አትጨነቁ አስቀድማችሁ እግዚአብሔርን ፈልጉት ሁሉ ነገር ይሆንላችኋል እንዴት ነው የምንፈልገው በትንሽ ጸሎት በቃ ብዙ አይፈልግም እግዚአብሔር በዚህ ሰዓት አሁን የምትሰሙ ሰዎች እንኳን ከእናንተ እግዚአብሔር ብዙ የሚፈልገው ነገር የለም ስለዚህ በትንሿ ጸሎት እግዚአብሔር መሐሪ አምላክ መሆኑን አውቃችሁ በምረት እንደሚጎበኛችሁ እመኑ ምን ያስጨንቃችኋል ነገሮቹን ተመልከተናቸዋል ከዛ ሁሉ ውስጥ ግን የሚያድን እግዚአብሔር ከክፉ ነገር ሁሉ ይሰውራችኋል እግዚአብሔር ታላቅ አምላክ ነው ከክፉ ነገር ሁሉ ያድናል ስለዚህ ኤፌክቲቭ ትሪትመንትስ የተባሉ አሉ አለም የሚያስተምራቸው እነሱንም አለው። ከዛ ደግሞ የእግዚአብሔርን ነገር በምንመረምርበት ደግሞ የበለጠ የምናየው ይኖረናል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ለስም አጠራሩ ክብር ምስጋና ይግባውና የነገረን በወንጌሉ እሱ ነው አትጨነቁ ያልኩት እኔ አደለሁም እግዚአብሔር ነው አታስቡ አልተባላችሁም ስለምትበሉት አታስቡ አልተባላችሁም አትስሩም አልተባላችሁም ስለምትጠጡት አትጨነቁ ተባላችሁ እንጂ አታስቡ አትስሩ አልተባላችሁም ስለቤት አትጨነቁ ተባላችሁ እንጂ አታስቡ አትስሩ አልተባላችሁም አስቀድማችሁ ጽድቁን ፈልጉ አላፊ የሆነ ነገር ነው ሁሉና አላፊ ለሆነው ነገር አትጨነቁ ግን እሱንም እሰጣችኋለሁ ይላል እግዚአብሔር አላፊ የሆነውን ነገር እሰጣችኋለሁ እናንተ ግን በእምነታችሁ ፀንታችሁ የሰማውን መንግስት ፈልጉ ሁሉ ይከናወንላችኋል ይከወንላችኋል ይደረግላችኋል ይፈጸምላችኋል ይላል ከዚህ በመቀጠል ከእኔ ጋራ እየተከተላችሁ የዕለቱን አንድ ንባብ ከእኔ ጋር ካነበብን በኋላ የዛሬው ትምህርት ያበቃል ከእኔ የተከተላችሁላችሁም ትላላችሁ አምላኮይ ልመናዬን ስማ ጸሎቴንም አድመጥ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮሃለሁ በድንጋይ ላይ ከፍ ከፍ አደረከኝ ጽኑ ግንብ በጠላት ፊት ተስፋዬም ሆነኸኛልና መራኸኝ በድንኳንህ ለዘላለም እኖራለሁ በክንፎችህ ጥላ እጋረዳለሁ አቤቱ አንተ ስዕለቴን ሰምተሃልና ስምህንም ለሚፈሩ ርስትን ሰጠሃቸው ለንጉሥ ከቀን በላይ ቀን ትጨምራለህ አመታቱም ከትውልድ ወደ ትውልድ ይሆናሉ በእግዚአብሔር ፊት ለዘላለም ይኖራል ይጠብቁት ዘንድ ምረትና እውነትን አዘጋጅለት እንዲሁ ለስምህ ለዘላለም እዘምራለሁ ስዕለቴን ሁልጊዜ እፈጽም ዘንድ አምላክ ወይ ልመናይን ስማ ስለ ቃሉ እግዚአብሔር የተመሰገነ ይሁን ይሄ ነው ወገኖቼ በቃ እግዚአብሔር ርስት የሚሰጥ ነው በእውነት የሚጠብቅ ነው በምረት የሚጠብቅ ነው አትጨነቁ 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 ያለን እሱ ነው መንስኤዎቹ ተነጋግረናል ልክ ነው ያስጨንቃሉ ግን መፍትሄው ይኸው እግዚአብሔር ነው ለቀጣው ክፍል ደግሞ ያድርሰን እግዚአብሔር ይባርካችሁ እመቤት ያትለያችሁ ክፉ አይንካችሁ ካለባችሁ ፈተናና ጭንቀት መከራ ሁሉ እግዚአብሔር በቀኝ እጁ ጋሻ ከለላ ሆኖ ከክፉ ነገር ያውጣችሁ Amin